ጤና ይስጥልኝ ወይዘሮ አዘብ። አዎ ጤና ይስጥልኝ ወይዘሮ አዘብ፣ እንደምን ነዎት? ከዚህ ከዋሽንግተን ነበር የምንደውለው። እሺ። አንዳንድ መረጃ ፈልገን ነበር ስለ አቶ መለስ ፋውንዴሽን በተመለከተ። ምን ነበር? አይ በቅርብ ጊዜ አንድ ወጣ መረጃ አለ። ከዚህ ከኢትዮጵያ ሳተላይት ቴሌቪዥን ነው የምደውለው። ኢሳት የሚባል አያውቁም? ምናልባት በውጭ ሀገር ያለ የኢትዮጵያ ቴሌቪዥን ነው። እና ምንድን ነው? በአቶ መለስ ፋውንዴሽን ዙሪያ አንዳንድ መረጃዎች ደርሰውን ነበር። ስለሱ መረጃ እንዲሰጡን ነበር። ዶክተር ካሱ ከፋውንዴሽኑ የለቀቁት ከእርሶ ጋር ባለመስማማት ነው የሚል ነገር ስለሰማን እሱን እንዲያረጋግጡ ነበር ወይ እንዲያስተባብሉ። ዝም ብለን የአንድ ወገን ነገር ከምናስተናጋባ በእርሶ በኩል ያለውን ነገር ለመስማት ነው። ያዋሩላችሁን አውራ። ሄሎ ወይዘሮ አዜብ፣ ተቋረጠና መልሼ ደወልኩ። አዜብ አይደለሁም ሲጀመር ያለ መስላለሁ። ማን ነው ማነጋገር የፈለጋል? ወይዘሮ አዜብን ነበር። ወይዘሮ አዜብ መስፍንን? ወይዘሮ አዜብ ድምፆ እኮ የእርሶ ነው ያስታውቃል እኮ። ምናልባት ለማነጋገር ፈቃደኛ ካልሆኑ እሱን ይንገሩኝ። መጀመሪያ እኮ አረጋግጠውልኛል። የመለስ ፋውንዴሽን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ማለፋቸው